በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ውስጥ ነው የሚገኘው። ዛሬ በዚህ ምሽት እዚህ የተገኘሁት አንድ የተለየ የስነ ጽሑፍ ምሽት ለመታደም ነው። እንደምታስታውሱት የአዲስ አበባ ዩኒቨርሲቲ ባልማከል በአግራችን የኪነ ጥበብ መድረክ ውስጥ ላቅ ያለ ዋጋ የነበረውና ከዘመናት በፊት በትዝታ የሚነሱለት ብዙ ኪነ ጥበባዊ ትውስታዎች ያሉት እንደሆነ ይታወቃል። ከብዙ ዓመታት በኋላ ዛሬ ያን ግርማ ሞገስ ያለውን የአዲስ አበባ ዩኒቨርሲቲ ባልማከል ታሪክ እንደገና ለማደስና በዚህ ዘመን ነብጉም የኪነ ጥበብ እንቅስቃሴውን በተለየ መንገድ ለመተግበር የእንደገና እድል አግኝቷል ማለት ይቻላል። እንደሚታወቀው የአዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ እንዲሆን ካደረጉት ተቋማት መካከል ዝነኛው ፈርቀዳጁ አዲስ አበባ ዩኒቨርሲቲ ባህል ማዕከል ይጠቀሳል። አዲስ አበባ ዩኒቨርሲቲ ባህል ማዕከል ከግማሽ ምዕተ ዓመት በላይ የኢትዮጵያ ኪነ ጥበብ አድባር ነበር። በአዲስ አበባ ዩኒቨርሲቲ ባህል ማዕከል ያልዘፈነ፣ ያልጻፈ፣ ያልተወነ፣ ያልደነሰ የኢትዮጵያዊ ኪነ ጥበብ ባለሙያ ማግኘት በጣም ከባድ ነው። የአዲስ አበባ ዩኒቨርሲቲ ባህል ማዕከል የጸጋዬ ቤት ነው። የጋሽ ጸጋዬ ቤት ነበር። የጋሽ አባተ ቤት ነበር። የጋሽ መንግስቱ ቤት ነበር። የጋሽ ስብሐት ቤት ነበር። የጋሽ ዮናስ ቤት ነበር። የጋሽ ዮሐንስ አድማሰው ቤት ነበር። የብዙዎቹ ቤት ነበር። ይህ አዲስ አበባ ዩኒቨርሲቲ አንጋፋው ባህል ማዕከል ጅማሮ ሲነሳ ወደ ኋላ ወደ አጼ ኃይለ ሥላሴ ዘመን ኪነ ጥበብ ወቲያትር ይባል ወደ ነበረበት ታሪክ ይመልሰናል። አዲስ አበባ ዩኒቨርሲቲ ባህል ማዕከል ዘርፈ ብዙ ገጽታ ነበረው። በአካዳሚክሱ ዙሪያ ያሉና የዩኒቨርሲቲው ተማሪዎች የነበሩ ማህበረሰቦችና አስተማሪዎች የኪነ ጥበብ ተሰጧቸውን የሚያወጡበት፣ የወቅቱን ፖለቲካዊ አስተሳሰብ የሚያንጸባርቁበት፣ የስነ ጽሑፍ ችሎታቸውን ደግሞ ለህዝቡ ማድረስ የሚችሉበትን አማራጭ የፈጠረላቸው ነበረ። የአዲስ አበባ ዩኒቨርሲቲ ባህል ማዕከል በስነ ጽሑፍና በቲያትር ብቻ አልነበረም የሚታወቀው፣ የሀገረሰብ የሙዚቃ ታሪክም ነበረው። አድማስ አይኖጣ ከደረሽ መላጣ ቀደም ሲል የተመለከታችኋቸው የአዲስ አበባ ዩኒቨርሲቲ ባህል ማዕከል በስነ ጽሑፍና በቲያትር ዘርፍ የነበረውን ቀለም በተወሰነ መጠን የሚያሳዩ ነበሩ። በዚህ ዘመን ብዙ የኪነ ጥበብ ሰዎች የአዲስ አበባ ዩኒቨርሲቲ ባህል ማዕከል ትሩፋቱ ነው፣ ዛሬም በሀገራችን የኪነ ጥበብና የስነ ጽሑፍ የሙዚቃ መድረክ ላይ የራሳቸውን ዋጋና አስተዋጽኦ እያበረከቱ ያሉ አሉ። እንግዲህ አዲስ አበባ ዩኒቨርሲቲ ባህል ማዕከል እንደገና ዛሬ ከዚህ ቀደም የነበረውን የኪነ ጥበብ እንቅስቃሴ ወደ ተሻለ ደረጃ ከፍ ባለ መድረክ ማምጣት በሚችልበት አኳኋን እንደገና ዛሬ የመታደስ እድል አግኝቶ አሁን የሚገኝበት የኪነ ጥበብ መድረክ ላይ ደርሷል። ሀረገወይን አሰፋ እባላለሁ። ተዋናይት ነኝ። ከአዲስ አበባ ዩኒቨርሲቲ የባህል ማዕከል ጋር ትዝታለኝ። ከራስ በላይ ራስ የተሰኘ የመጀመሪያ
ወጥ ቲያትር ኢትዮጵያዊ ቲያትርን ተለማመድኩት እዚሁ ባህል ማዕከል ነበር ያቀረብነውም እዚሁ ነበር ያረጋል አጥናፉ ራሱ ኃይሉ ጸጋዬ ሽመልስ አበራ እና እኔ ነበርን ከዛ በኋላ ህይወት በዩኒቨርሲቲ የበጋ ለሊት ራእይ የሚሉ ቲያትሮችን እዚሁ ባህል ማዕከል ውስጥ እንለማመድ ነበር የአዲስ አበባ ዩኒቨርሲቲ የባህል ማዕከል የአዲስ አበባ ዩኒቨርሲቲ ከተቋቋመበት ጊዜ ጀምሮ ለኢትዮጵያ ኪነ ጥበብ እንቅስቃሴ ትልቅ ማዕከል ነበር በኢትዮጵያ ኪነ ጥበብ ውስጥ ጉልህ ድርሻ የነበራቸው ጠቢባን የአዲስ አበባ ዩኒቨርሲቲ ባህል ማዕከልን ሳይረግጥ የወጣ ሰው የለም ቢባል ማጋነን አይሆንም ጋይ ስብሃት ስብሃት ገብረ እግዚአብሔር ፕሮፌሰር ተስፋዬ ገሰሰ ሰለሞን ደሬሳ ዮሐንስ አድማሱ ዮናስ አድማሱ ጋሻ ባተ መኩሪያ እዚሁ ጋሻ አበበ ባልቻ ጋሼ ቢያሉ አበበ ባልቻ ተፈሪ ዓለሙ ሁሉ እዚ ባህል ማዕከል ውስጥ ነበሩ የማነብላችሁ የጋይ ጸጋዬን ወይ ጸጋዬ ገብረ መድህን ሳቱ አበባ ላይ አንድ ግጥም የብር አሟማት ሌላ ይላል የቃል ልሳን ቀመመው የባለ ቅኔ ቀለሙ ነጠበ እንጂ ፈሰሳን በሚከነበል ግዘነበል ቆደረ ሰከነ እንጂ ከሰላን በሚከሰከስ እንኳንስ የቃል ሰዓት ነበልባሉ አልባከንምና ውሉ የዘርንድፉ የፊደሉ ቢሞት እንኳን ሞታተስ ካልተዳፈነ ፍሙስ ካልተሰበረ ቅስሙስ ካልተቀበረ ስሙ የደራሲ አጽመወዙ የብዕር ቀስተ መቅረዙ ዋሳቱስ ካልቀዘዙ አልፏልና ከስጋ ሞት በቃሉ ሚጠት ስልባቦት በፊደሉ አድማሰ ፍኖት በህብረ ቀለሙ ማህቶት በስነ ግጥሙ ምትሃት በግሱ ንጥረ ልሳናት በነባቢቱ ነፍስ ሳት ይነዝራልና ደም ስሩ አይሞትምና ጸዳሉ ቢሞት እንኳ ሞታት በሉ የብዕራም ሟሟት ሌላ ሲፈስ የብሌኑ ኬላ የፊደል መቅረዝ አሟሟት ከውስጥ ነው እንደጋን መብራት በቁም ነው እንደ ቁም ፍትሃት የሚያጨልም የነፍስ ሳት እንጂ ብዕር ሞታት በሉ ሳቱን ሳያስልመልም ለባልባሉን ሳያከስም ውጋገኑን ሳያጨልም ቃል ምንጩን ካልመሰነ ስለቱን ካልጎለደፈ መቅረዙን ካልተዳፈነ ከፊደሉ ካልነጠፈ አጽመወዙን ካልደረቀ ጧፉን ቀልጦ ካልሰፈፈ ጡጦ እንደጠፋበት አራስ ቁም ተስካርኑ ካልለፈፈ ብዕሩ ቀርቶ ምላሱ በሐሜት ካልተንጠፈጠፈ የቃል ሰዓት ነበልባሉ የደምፀ ብርሃን ጸዳሉ የህብረ ቀለማት ኃይሉ አልባከንምና ውሉ የዘር ንድፉ የፊደሉ ቢሞት እንኳ ሞታት በሉ ሩብ ጉዳይ ምን አርጋክ ነው ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያኖርሽው ሩብ ጉዳይ የሳብሽኝ ልጅ ጥበቡን ከየት ተማርሽው ለካንስ የመሳም ጥበብ እጅጉን እጅግ ተራቋል በሩብ ጉዳይ ተሸፍኖ በሩብ ጉዳይ ልብ ይሰልባል እኔ ምልሽ በሩብሽ እንዲህ የሆነው የጉንጬ ከንፈር ጥጉ በሙሉ ቢሆን ኖሮማ ጉንጬና ልቤ ነፍሴና ልቤ ተማክረው እኔን ጥለውኝ ባረጉ እኔ ምልሽ የሚሄድበት ጎዳና ጠረኑ በሜንት የሞላው ንፋሱንም ልክ እንደኔ ሩብ ጉዳይ ስመስሽው ነው እውነት የምጠጣው የግዜር ውሃ ጣም መልኩ ተቀይሯል ግድ የለም አትደብቅኝ ውሃውንም ስመሽዋል ላንተ ነው ባንተ ነው ያላየሁትን ላንተ አሳይቼ ያልተሰጠኝን ላንተ ሰጥቼ ያላለፍኩትን ላንተ አሳልፌ ፍቅርህ ዘረረኝ ተጠላልፌ ልጄ ዳገት ቁልቁለት የተላመድኩት ሳንካ ቢጠልፈኝ ያልተበገርኩት አለት መናድን የተጋፈጥኩት ባንተ ነው ልጄ ሁሉን የቻልኩት ያላወቅኩትን ላንተ አሳውቄ ያልሰነኩትን ላንተ ሰንቄ ያልሞከርኩትን ላንተ ሞክሬ አንገዳገድከኝ ባንተው ሰክሬ በድልድይ ዘመን የተፈጠርኩት ዝቅ ማለትን የተዋወቅኩት የአባቴን ትዛዝ ባንተ ያየሁት
لفكره سل نو يتقبل كوت لانتن ولجي ياغون بسكوت የሌሎችን ባህል ሃይማኖት በረሰብ ቋንቋ አክብር ለማው ለመረዳት ሞክር እንጂ አታንጓት አትጠብሽ አትዝለፍ ቅድማያቶች በፈጸሙት ስተት ምክንያት አትጣላ ከስተቱ ተማር እንጂ አያትህ አያቴን ገሎታል አሰድዶታል አስሮታል ብለህ አትሰዳደብ አትወነጃጀል የጎሪጥ አትተይ ዩኒቨርሲቲ ወአምሮን የምታደስበት የምታጎልበትበት የምትረዳዳበት የምትመካከርበት የምትናቆይም እንጂ የምትናቆርበት መሆን የለበትም በዩኒቨርሲቲ ውስጥ ካሰብክበት ብዙ ጊዜ አለህና አንብብ አንብብ የካነበብከውን ከመላ ጓደኞች ከመሰሎች ጋር ተወያይ ሪፈረንስ ሐሳቡን እንጂ ግለሰቡን አይ እኔ ምክር ነው በተቻለ መጠን አውቺ ደሞ በጣም ደስ የምትለኝ ናት ግዜ የሚያሳየኝ ሰው የለም ደስ ጭለማ በመሆኑ በተቻለ መጠን ልጆች በተቻለ መጠን ንጽህናችሁን ጠብቁ ሌት በልሜዬ መጣሽ ከምትከሰከሽ ቀን ስራ ላይ ሆኜ ከምትናፍቂ ይርን ባባል እባክሽ ታረቂ ይቀርን ባባል እባክሽ ታረቂ እባክሽ ታረቂ ተያተስጭንቂ አንቺ የለሽበትም ይላል መስኮት ቀዶ ገባ ንፋስና ወርጩ ለንጋታ ዜሙ ወፎቹ ተንጫጩ ተነፋፍቀይ ኖሩ ተኳርፎ ያደሩ ለወፎቹ ዜማ ግጥም ያወርዳሉ ለቀዘቀዘ ልብ ሙቀት ይረጫሉ ይተቃቀፋሉ አንቺ የለሽበትም ከጎረቤት ደጃፍ ቡና ይወቀጣል ቡና ጠጡ ያለ እንደ ሞር ወሪያ ህፃን ልጅ ይሮጣል እሱን ተከትለው የመንደሩ ሰዎች ሐሜታን ተልጥለው ይሽቀዳደማሉ ለነጋው አዲስ ቀን ንድፍ ያስቀምጣሉ አንቺ የለሽበትም ደግሞ ቀኑ ጋመ አዳሜ ተነሳ ከትናንት ገንፍሎ እንደ ልሙጥ ሽሮ መግላሊቱን ጥሎ ተስፋን ጠልጥሎ ሊረግም ሊመርቅ ሊጥል ወይ ሊወድቅ ሊያለቅስ ወይም ሊስቅ በናፍቆት ሊለያይ ሊተያይ ተጣልቶ ሊለያይ አሮጌ ትናንቱን ጎጆ እየጣለ አዲስ ቀኑን ሊያትም አደባባይ ዋለ አንቺ የለሽበትም ደግሞ አመሻሽ ላይ ተራራዋናት ላይ ሰዓሊው ተፈጥሮ አድማስን ወጥሮ ቀለማት ደርድሮ አንዳንዴ በተስፋ ቢጫ እያበዛ ቀይ እያሳነሰ አንዳንዴ በምሬት ቀዩን እያበዛ ቢጫ እያሳነሰ ተክላሎት ሲሸምን ፍም ያባዘተ የደከመውን ቀን አባብሎ ሲያስተኛ ውበት ያጋተ ደግሞ መለስ ብሎ በልብ ያለው ማጣት አስተውሎ በረጅም ብሩሹ ካድማ ሲወዲያ በኩል ጨለማ አጥቅሶ ከሰል ሲያስመስለው ሲሰራ ያለውን ሲያፈርሰው መልሶ ለጥበብ ምትሃት ልባቸው የገበረ ሰዎች ተሰብስበው ያደንቁ ነበር አንቺ የለሽበትም አንቺ የለሽበትም አላገኘውሽም ቢሆንም አውቃለሁ የለሽም ማለልም እፈልግሻለሁ ይቅርታ ጠይቄሽ ታረቀኝ ምን አለ ይቅርታ ጠይቄሽ ታረቀኝ ምን አለ
እኔም ይላሉ አብየ መንግስቱ ምንም እንኳን ባስተዳደጌ ካህን በዝንባሌ መንፈሳዊ ደብተራ መሳይ ሆነም ከዚህ መሬቱንም ሰማዩንም ውሃውንም አየሩንም ከሞላው ኃይል ነጻ ልሆን አልቻልኩምና ከተማሪዎች ማህበር ስብሰባችን ባንዱ ካንዷ ኢትዮጵያዊ ተማሪ ጋር ተዋወቅኩ ይላሉ የስልክ ቁጥራችንን ተለዋወጥን ፈረንጆቹ ሲያደርጉ እንደምናየው አልፎ አልፎ አብረን መውጣት ምሳ ወይም እራት አብረን መብላት ሲኒማ መግባት ቲያትር ማየት ወዘተ ጀመረ እና በጊዜው ከወጣቷ ጋር ተያይዘን ሲኒማ አይተን እራት ከበላን በኋላ ፈረንጆቹ ሲያደርጉት እንዳየሁት ልጅቷን የመድር ውስጥ ባቡር ጣቢያ ድረስ በታክሲ ወስጄ መሸኘት ብቻ ሳይሆን አጅቤ ከመኖሪያ ቤቷ ደጃፍ ድረስ አድርሼ ደናደር ደናደሪ ተባብለን እንደገና ባቡር ተሳፍሬ ታክሲ ተከራይቼ ራሴ መኖሪያ ቤት ስደርስ አንዳንዴ 6 ሰዓት አንዳንዴ 7 ሰዓት አንዳንዴ 8 ሰዓት ከሌሊቱ ይሆን ነበር። ከለታት አንድ ቀን የልብ ልብ በቅቶኝ ደፍሬ በጓደኞቼ ምክርና ተቅሳስ ተገፋፍቼ ስፈራ ሲቸር ለሊት እመኖሪያ ሆስቴል ላይ አፏን ልስምስሞክር ከቅፊያ ምልጣ በቁጣና በመዓት በሩን እፊቴ ላይ አናክታ ዘጋችብኝ። የገሌ ጓደኛ የገሌ ምንደኛ የገሌ ተስፈኛ የገሌ መጋኛ የነገሌ ዳኛ የገሌ ቀራቢ የነገሌ አቅራቢ የገሌ ቆራቢ የነገሌ ጣጥቢ የነገሊት መህር የነገሊት ጥቢ የነገሌ ገሌ የነገሌ ምንዝር ሆነ ሳትለካ ሳትቆም በሰው ግር መስፈሪያ ሳትሆን ለሌላ እንድታድር በራስህ ዛቢያ ላይ አንተ ሳትሉበት ባልበላህ ይዋልክ የሰው ሳታክበት የገሌ ጆካሚ የገሌ ጆካሚ ሆነ ሳትሰየም የገሌ ካዳሚ የገሌ አስተማሚ የገሌ ቃራሚ ሆነ ሳትቀደም ራስህን ሆነ ሳይመሽብህ ቀኑ ራስህን ቀደም። አገሬ ውበት ነው ለምለምና ነፋስ የሚጫወትበት ፀሐይ የሞላበት ቀለም የሞላበት አገሬ ቆላ ነው ደጋ ወይና ደጋ እዚያ ብርሃን አለ ለሊቱ ሲነጋ አገሬ ተራራ ሸለቆ ረባዳ አገሬ ጅረት ነው ገደልና ሜዳ ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም ክረምቱም አይበርድም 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 አገሬ ጫካ ነው እንስሳት አራዊት የሚፈነጩበት ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ለነጻነት በሀገር መመካት በተወላጅነት በባለቤትነት እዚያ ለነጻነት ሀገሬ ሀብት ነው ጎመኑ ስብ ጮማ ቆሎው ክትፎ ስጋ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ እህሉ ጣዕም አለው እንጀራው ያጠግባል ሙዚቃው ያረካል ጭፈራው ዘፈኑ ችግርን ያስረሳል እዚያ ዘመድ አለ ሁሉም የናት ልጅ ነው ሁሉም ያባት ልጅ ነው ጠላትም አንዳንዴ ይመጣል መቃብር ባለጋራም ቸር ነው ያገር ልጅ ሲቸገር አገሬ ገነት ነው አገሬ ተረት ተረት የእስራኤል ልጆች ዮሴፍ በቀደደው ስደት ተጓዙና ተዋልደው በዙ ተባዙና ባሪያ ሆነው ነበር ምስር ተጋዙና እግዚአብሔር ደግነው ሙሴን አመጣና አዳነው ነገዱን ከግብጽ አወጣና ተረት ተረት ነገደ ሰለሞን ይሁዳ አንበሳ የሴም ልጅ ነኝ ባዩ ባሪያ ሳዳሪና ባሪያ አቀባባዩ ባለ ርስት ባለ ጉልት ባለ ትውልድና ባለ ባህል ሁሉ
جننو كننو كبر قرات ملو رستون تاتلو هيدا قلتو لكو بارنت لمدا كارنت تلاكو چراون شقو تاريكون قراتون عصرو بسلیچا يسو آساد داگيو يكو ديفتشا بات هونه كو ديفتشا يراسين هالست ام يسو هالفلقم بلومي الفوكاري تيف تقدر داري يسوس تشي زمن تاريك تناغاري قلواتو ننا صوبي تادر قررتو فكراو تراتونو قرر اگر تاريك بحال قراتال بحونه موسين قوان داينورو بالم تبتنه ይህ ማለት ይሁን ያ 18ኛው የምጻት የብቃት ያለ መጨረሻ ተረት ይመልሱልኝ እስክትመጪ ድረስ እስካይሽ ብቻኩል እስክትመጪ ድረስ እስካይሽ ብቻኩል ፊቴን ዙሪተኛው ባለሽበት በኩል فيتين زريتينيو باليش بتبكل إباكش إباكش تاريكي تاتسجنك أما سكنا قدم سيه لتملكة تاتشو تي عدس عبابا ينفرسيتي بالماكل بعد ديس ملكون قسك آسيو لما جمر زاري يكينت أباب جمارون ياس جمر باتلي يو مدرك نبرا በዚህ መድረክ አዲስ አበባ ዩኒቨርሲቲ ባልማከል ብቻውን ለመስራት ብቻ አይደለም ያሰበው እንደ ተመለከታችሁት የናሽናል ሰርከስ ማህበር በዚህ ፕሮግራም ላይ ድንቅ ትርኢቱን አቀርቧል የሰርከስ ማህበሩ ደግሞ በአዲስ አበባ ዩኒቨርሲቲ ከባልማከሉ ጋራ በዘላቂነት አብሮ እንደዚህ አይነት መድረኮችን ለመስራት የሚያስችል የመግባቢያ ሰነድ ተፈራርሟል በዚህ መድረክ ላይ አንጋፋና አንቶ የተባሉ የኪነ ጥበብ ሰዎች በአዲስ አበባ ዩኒቨርሲቲ ባልማከል ታሪክ ያላቸው ተውስታ ያላቸው ባለሙያዎች በዚህ ተገኝተው የስነ ግጥም የወግና የመጣጥፍ ስራዎቻቸውን አቀርበዋል እኛም የነበረን ቆይታ ይሄን ይመስል ነበር እናመሰግናለን Tune it to me.